በአማራ ክልል የሚሰራጨው መልእክት ግጭቱ እስከመቼ ይቀጥላል? በአማራ ክልል ያለው ግጭት በክልሉ ከፍተኛ ቀውስ እየፈጠረ መሆኑን የሚያመላክቱ መረጃዎች እየወጡ ነው። ከተሞች ወደ መደበኛ እንቅስቃሴ ለመመለስ ሙከራ እየተደረገ ቢሆንም ነገሮች ግን እጅግ አስቸጋሪ እንደሆኑ ቀጥለዋል። በአማራ ክልል ውስጥ አሁን ምን አለ? ሁኔታዎች ምን ይመስላሉ? የህዝቡ ስሜት ያሉ ግጭቶችስ በምን መልኩ እየተካሄዱ ነው? ስለ ውስጥ የሚሰራጩ መልእክቶችስ ምንድን ናቸው? በህዝቡ ላይ ምን እንዲፈጠር እየተደረገ ነው? በአማራ ክልል ያለው ወቅታዊ ሁኔታ ምን እንደሚመስል እንዳስሳለን። አብራችሁን ቆዩ። በአማራ ክልል አንጻራዊ ሰላም እየተስተዋለ ቢሆንም በአንዳንድ ቦታዎች ላይ ግን አሁንም ግጭቶችና ውጥረቶች እንደቀጠሉ ናቸው። ጠቅላዩ ችግሮችን የውጭ ኃይሎች ከሌሉባቸው በሰላምና በውይይት ለመፍታት ዝግጁ እንደሆኑ ቢናገሩ፣ ነገር ግን በክልሉ ያለው እንቅስቃሴ አሁንም ውጥረት አልተለየውም። አሁንም ክልል ውስጥ እንደ ልብ ወጥቶ መግባት አይቻልም። በክልሉ ውስጥ ራሱ ከከተማ ከተማ መገናኘት አሁንም ፈተና ነው። ከባህር ዳር ጎንደር፣ ከባህር ዳር ደብረ ማርቆስና ከባህር ዳር ወልዲያ እንዲሁም ሞጣ መርጦ ለማርያም ያሉ መስመሮች ከሞላ ጎደል አሁንም እንቅስቃሴዎች እንደተገደቡ ናቸው። የጭነት መኪኖች አልፎ አልፎ እየተንቀሳቀሱ ቢሆንም የህዝብ ትራንስፖርት ግን እንደተገደበ ነው። በተለይ ራቅ ወዳሉ ከተሞች ከባህር ዳር የሚደረጉ የትራንስፖርት አገልግሎቶች እንደተቋረጡ ናቸው። ደጀን፣ ሉማመል፣ ደብረ ማርቆስ፣ ደንበጫ፣ ፍኖተ ሰላም ድረስ የትራንስፖርት አገልግሎት የለም። በተለይም ከባህር ዳርና አዲስ አበባ የነበሩ ትራንስፖርቶች እንደቆሙ ናቸው። በተለይ ከባህር ዳር ወደ ደብረ ማርቆስ ያለው አውራ መንገድ ከተቋረጠ ከወር በላይ ሆኖታል። በፋኖ ኃይሎችና በመከላከያ ሰራዊቱ መካከል ያሉት ግጭቶች አሁንም አልፎ አልፎ እንደቀጠሉ ናቸው። በተለይ በጎጃምና በሸዋ ግጭቶች አሁንም እንደቀጠሉ መሆናቸውን መረጃዎች ያመላክታሉ። ከግጭቶች በኋላ ከተሞች ወደ መደበኛ እንቅስቃሴ ለመመለስ ሙከራ ሲደረግ ውስጥ ለውስጥ መረጃዎች ይሰራጫሉ። መረጃዎቹ አሁንም ግጭት ስላለ ሱቅ የከፈታችሁ ዝጉ፣ ትራንስፖርት የጀመራችሁ ተመልሳችሁ ግቡ የሚሉ መልእክቶች ይሰራጩና ከሞት ለመነሳት እያጣጣረች የነበረችው ከተማ ድጋሚ ጸጥ ትላለች። እንደ ደብረ ማርቆስ አይነት ከተሞች ከአዲስ አበባም ከባህር ዳርም ጋር ከተቆራረጡ ወር አልፏቸዋል። በትራንስፖርት አለመገናኘት ብቻ አይደለም፣ ይልቁን ሱቆች እንደተዘጉ ናቸው። የከተማ ውስጥ የታክሲ አገልግሎት የለም። የንግድ እንቅስቃሴና ገበያዎች እንደቆሙ ናቸው። ደብረ ማርቆስ ከተማ ከወር በኋላ በዛሬው ዕለት ትንሽ እንቅስቃሴ ተጀምሮባታል። ቢሆንም ግን ከአዲስ አበባና ባህር ዳር ጋር የሚያገናኙ መንገዶች አሁንም ስላልተከፈቱ ትንሿ እንቅስቃሴ ከከተማዋ የሚያልፍ አይደለም። ደብረ ማርቆስ ላይ ዛሬ የመንግስትና የመከላከያ ሰራዊት አመራሮች ከከተማ ነጋዴዎች ጋር ውይይት አድርገው ነበር። በውይይቱ የደብረ ማርቆስ ከተማ ከንቲባም ተገኝተው ነበር። ይሁን እንጂ ከከተማዋ ነጋዴዎች ጋር የተደረገው ውይይት ባለመስማማት ተጠናቋል። ስምምነት ሳይፈጠር የቀረበት ምክንያት ነጋዴዎች መንግስት ዋስትና ይስጠን ስላሉ ነው። የመንግስት አመራሮች ደግሞ ግጭት ሲፈጠር ዘግታችሁ መሸሽ ትችላላችሁ እንጂ ዋስትና ልንሰጣችሁ አንችልም የሚል ምላሽ በመስጠታቸው ምክንያት ስምምነት ሳይፈጠር ቀርቷል። ስብሰባውን ያዘጋጁት አመራሮች ነጋዴዎች ሱቃቸውን ከከፈቱ በኋላ ችግር ቢፈጠርባቸው ኃላፊነት አንወስድም ብለዋል። እንደ ደብረ ማርቆስ አይነት ከተሞች ህዝቡ ወጥቶ ለመግባት እጅግ ከፍተኛ ስጋት እንዳለባት ይነገራል። ሁሉም ነገር ከተዘጋጋ ወር በማለፉ ምክንያት በረሃብ እየተሰቃዩ ነው። በየቦታዎች ሰዎች ይገደላሉ። ራበን የሚሉና የሚበላ የሚለምኑ በርካታ ሰዎች በከተማይቱ ይታያሉ። ዘመድ አዝማድ ያለው ወደ ገጠር በእግሩ ወጥቷል። ከተሞች ትንሽ የጸጥታ መረጋጋት ሲፈጠርባቸው በርካቶች ከተሞችን እየተዉ ወደ ገጠር ሲሄዱ ይታያል። መከላከያ ሰራዊቱ ከተሞችን ከተቆጣጠረ በኋላ መደበኛ እንቅስቃሴዎች እንዲጀመሩ ሙከራ ቢያደርግም ውስጥ ለውስጥ በሚሰራጩ መልእክቶችና አልፎ አልፎ በሚያገረሸው ግጭት ምክንያት እንቅስቃሴዎቹ ሊጀመሩ አልቻሉ። በየከተሞቹ የሚሰራጩ ምንጫቸው የማይታወቁ መልእክቶች በህዝቡ ዘንድ ሽብር እየፈጠሩና ብዙ ሰው ከከተማ ወደ ገጠር እንዲፈናቀል እያደረገ ይገኛል። በደብረ ማርቆስ ባንኮች አሁን ስራ አልጀመሩም። ከሰሞኑ ንግድ ባንክ ብቻ እንደከፈተ እየተነገረ ሲሆን ይህም ለግማሽ ቀን እንደሆነና ጠዋት ተከፍቶ ከሰዓት እንደሚዘጋ ተነግሯል። በተለይ በዚህ ቀን ጦርነት አለ፣ በዚያ ቀን ውጊያ ይኖራል፣ እንዳትወጡ እንዳትንቀሳቀሱ፣ የከፈታችሁ ዝጉ፣ የወጣችሁ ግቡ የሚል የበራሪ ወረቀት መልእክቶች ህዝቡ ከተሞችን ለቆ እንዲወጣ እያደረገ ይገኛል። እንዲህ አይነት መልእክቶች የሚሰራጩት መከላከያ ሰራዊቱ ባለባቸው ከተሞች ጭምር ነው። የመንግስትና የመከላከያ አመራሮችም ዋስትና ለመስጠት እርግጠኛ አለመሆናቸው ይህ ሁኔታ እንዲቀጥል አስገድዶታል። በክልሉ ያለው የውጥረት ድባብ አሁንም አልቀነሰም። ባለፉት ቀናት በጎጃም ፈረስ ቤትና በቢቻና ደብረ ወርቅ ግጭቶች እንደነበሩ ከቦታው የወጡ መረጃዎች ያመላክታሉ።
በአጠቃላይ በሰሜሽዋና በጎጃም ያለው ውጥረት እንደቀጠለ ነው። በአንዳንድ ቦታዎች ላይም ቀጥተኛ ግጭቶችና ውጊያዎች አሉ። በዚህ ሁኔታ ምክንያት አውራ መንገዶች እንደ ልብ ክፍት ሆነው የትራንስፖርት እንቅስቃሴ ሊጀምር አልቻለም። በክልሉ ያለው ግጭት በህዝቡ ዘንድ ከፍተኛ ኢኮኖሚያዊና ማህበራዊ ቀውስ እየፈጠረ ነው። እንቅስቃሴ የጀመሩ ከተሞችም እዚህ ግባ የሚባል የኢኮኖሚ እንቅስቃሴ እያደረጉ ነው ማለት አይቻልም። በብዛት ገበያ ላይ ይታዩ የነበሩት ከጦርነቱ በፊት ወደ ክልሉ የገቡ ሸቀጦች ናቸው። በአሁኑ ሰዓት እነዚህ ሸቀጦች በማለቃቸው ምክንያት ከፍተኛ የምርት አለመመጣጠን ተፈጥሯል። ባህር ዳር ላይ አትክልት፣ በተለይም ሽንኩርት፣ ቃሪያና ቲማቲም በገበያው በስፋት ይገኛሉ። በአንጻሩ የፋብሪካ ውጤቶች ከፍተኛ እጥረት አለ። ይህ እጥረት ዝቅ ወዳሉ ከተሞች በሄድን ቁጥር እንደገና ይጨምራል። ማህበራዊ ቀውሱ ከፍተኛ ነው። የባንክ አገልግሎቶች በተለይም በወረዳ ከተሞች ማግኘት እጅግ አስቸጋሪ ነው። የጤና አገልግሎቱም እንዲሁ ከፍተኛ አደጋ አጋጥሞታል። ገጠር ድረስ ያሉ የጤና ተቋማት ክፍት ቢሆኑም ነገር ግን በትራንስፖርት ምክንያት መድኃኒትና አስፈላጊ ግብዓቶች ሊደርሱ ባለመቻላቸው ባዶ ቤት ሆነዋል ነው የተባለው። ዛሬ ገጠር ላይ ያለች እናት ሆስፒታል ሄዳ የምትወልድበት እድል የለም። ብትሄድም እጅግ አስፈላጊ የሚባሉት እንደ ማደንዘዣ አይነት ግብዓቶች ባለመኖራቸው ጉዳዩን አስከፊ አድርጎታል። አምቡላንሶች መግባት ስለማይችሉ በወሊድ ምክንያት ብዙ እናቶች ሕይወታቸው እንደሚያልፍ መጠራጠር አያስፈልግም። አንድ የገጠር እናት ወደ እነዛ ደሳሳ የጤና ተቋማት ለመድረስና አስቸኳይ እርዳታ ለማግኘት ብትፈልግ እንኳን የሁለትና የሶስት ሰዓት መንገድ ደም እየፈሰሳት በሰዎች ሸክም መሄድ ግድ ይላታል። በግጭቱ የሚቆስሉ ዜጎችም አስቸኳይ እርዳታ እንኳን የሚያገኙበት ሁኔታ የለም። ሰሞኑን አዲሱን 2016 ለመቀበል እየተዘጋጀን ቢሆንም ዘንድሮም አዲስ ዓመትን በጦርነት ድባብ ውስጥ ሆነን እየጠበቅን ነው። ጠቅላይ ሚኒስትር ዶክተር አብይ በአማራ ክልል ያለውንም ሆነ በሌላ ቦታ ያለውን ግጭት ለማስቆም ድርድር ለማድረግ ዝግጁ ነን ማለታቸውን ቢነገርም እስካሁን ድረስ ከታጣቂዎች ጋር የተጀመረ ንግግርም ሆነ ውይይት ስለመኖሩ የተባለ ነገር የለም። ሶስት ክረምት በጦርነት ያሳለፈችው ኢትዮጵያ አሁንም ችግሮቿን በውይይትና በንግግር የሚፈቱላትን ልጆቿን በጉጉት እየጠበቀች ነው። በግጭቱ የሚቆስሉ ዜጎችም አስቸኳይ እርዳታ እንኳን የሚያገኙበት ሁኔታ የለም። ሰሞኑን አዲሱን 2016 ለመቀበል እየተዘጋጀን ቢሆንም ዘንድሮም አዲስ ዓመትን በጦርነት ድባብ ውስጥ ሆነን እየጠበቅን ነው። ጠቅላይ ሚኒስትር ዶክተር አብይ በአማራ ክልል ያለውንም ሆነ በሌላ ቦታ ያለውን ግጭት ለማስቆም ድርድር ለማድረግ ዝግጁ ነን ማለታቸው ቢነገርም እስካሁን ድረስ ከታጣቂዎች ጋር የተጀመረ ንግግርም ሆነ ውይይት ስለመኖሩ የተባለ ነገር የለም። ሶስት ክረምት በጦርነት ያሳለፈችው ኢትዮጵያ አሁንም ችግሮቿን በውይይትና በንግግር የሚፈቱላትን ልጆቿን በጉጉት እየጠበቀች ነው። ይህን ደግሞ በዋናነት በግብርና ላይ ኢኮኖሚውን ለመሰረተው የአማራ ክልል እጅግ ከባድ ጊዜ እንዲመጣበት ያድርገዋል። ጦርነቱ የተጀመረበት ወቅት የእርሻ ወቅት በመሆኑ ምክንያት ገበሬው ከማዳበሪያ ጡት ጋር ተጨምሮ በቂ ምርት ሳይዘራ ቀርቷል። አሁንም ግጭቱ ተራዝሞ እስከ ህዳርና ታህሳስ ድረስ የሚለጠጥ ከሆነ የደረሱ ሰብሎች እንዳይሰበሰቡ ሊያደርግም ይችላል። አሁን በአማራ ክልል በአብዛኛው አካባቢ ህዝቡ ከፍተኛ ምሬት ላይ ነው። ሰዎች በየቦታው ይገደላሉ። የዕለት ጉርስ ሰርተው የሚያድሩ ዜጎች ከፍተኛ ጭንቀትና ችግር ላይ ናቸው። ከተማ ያለው ቤተሰብ ገጠር ካለው ቤተሰብ ጋር መገናኘት አልቻለም። ከዚህ ሁሉ ችግር ላይ የኢንተርኔት አገልግሎት መቋረጥ በእንቅርት ላይ ጆሮ ደግፍ ሆኗል። ሰላም ባለባቸው አካባቢዎችም ቢሆን ኢኮኖሚው እንደቆመ ነው። በአብዛኛው ትናንሽ ከተሞች የመብራት አገልግሎት በመቋረጡ ምክንያት ለምግብነት የሚያገለግሉ እህሎችን ለማስፈጨትም ከፍተኛ ችግር ሆኗል። በነዳጅ የሚሰሩ ወፍጮዎችም ነዳጅ ማግኘት ባለመቻላቸው ምክንያት አገልግሎት እየሰጡ አይደለም። እናም የከተማዋም የገጠሩ ማህበረሰብ በዚህ ግጭት ከፍተኛ ቀውስ አጋጥሞታል። ይህ ሁኔታ በዚህ የሚቀጥል ከሆነ ደግሞ ነገሮች ተባብሰው ብዙ ኪሳራ ሊፈጥሩ ይችላሉ። አዲስ የተዋቀረው የክልሉ መንግስት አሁን ህዝቡ በምን ሁኔታ ውስጥ ምን እንደሆነና በዚህ መልኩ ምን ያህል ጊዜ ሊቆይ ይችላል የሚለውን መመልከት ይኖርበታል። በአስቸኳይ ጊዜ አዋጅ ስር ሆኑ ግጭቶችም ቀጥለው ወራት የሚያልፉ ከሆነ ክልሉ ባለፈው ጦርነት ከደረሰበት ውድመትና ኪሳራ የባሰ አዘቅት ውስጥ ሊወድቅ ይችላል። የክልሉ መንግስትም ሆነ የፌዴራሉ መንግስት የሚወስዱት እርምጃ በህዝቡ ላይና በክልሉ ላይ ምን ጉዳት ያደርሳል፣ የትኛውን ጉዳት ነው የሚቀንሰው የሚለውን መመርመር ይኖርባቸዋል። ጠቅላይ ሚኒስትሩ እንዳሉት ግን አቋራጭ መንገዱ ኪሳራ የሚቀንሰው መከራ የሚያሳጥረው ችግሮችን በውይይት መፍታት ነው። ጠቅላይ ሚኒስትሩ ከውጭ ኃይሎች ጋር ግንኙነት እስከሌለ ድረስ ከታጣቂዎች ጋር ተነጋግረን ችግሮችን ለመፍታት ዝግጁ ነን ብለዋል። የፋኖ ኃይሎች ለንግግር ዝግጁ ይሁኑ አይሁኑ ግን ምንም የሚታወቅ ነገር የለም። እነርሱም ቢሆኑ በሰጥቶ መቀበል ለንግግር ዝግጁ መሆን ይኖርባቸዋል። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።